ሰላም ሰላም እንዴት ናችሁ የይታይ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ በዛሬው ቪዲዮ ለአንድሮይድ ስልክ ተጠቃሚዎች የሚሆን ቲፕስ ኤንድ ትሪክስ ይዤላችሁ መጥቻለሁ እንደምትወዱት እንደምትጠቀሙበት ምንም ጥርጥር የለም በዚህ ቪዲዮ ላይ አራት አፕሊኬሽኖችንና እንዲሁም ደግሞ ሁለት ብዙ ሰው የማያውቃቸውን ወሳኝ ሴቲንጎችን አሳያችኋለሁ ሶ እነዚህን ስድስቱ ነገሮች በመጠቀም ስልካችሁን እንድትወዱት ማድረግ ትችላላችሁ በቀጥታ ወደ መረጃው ቆይ አንዴ እንስማማ ይህንን ቻናል ከዚህ በፊት የምታውቁት ከሆነ ላይክ የምትሏን ተጫኗት ከዚህ በፊት ደግሞ ይህንን ቻናል የማታውቁት አዲስ ከሆናችሁ ሰብስክራይብ የምትሏን በመጫን እንደ ዛሬው አይነት ገራሚ መረጃዎችን ማግኘት ትችላላችሁ አሁን ወደ መረጃው እንግባ እሺ መጀመሪያ ላይ አፕሊኬሽኖችን እንመልከትና ከዛም ሴቲንጎችን አብረን እንመለከታለን ወደ አፕሊኬሽኖቹ እሺ የመጀመሪያውን አፕሊኬሽን አሳያችሁ የመጀመሪያው አፕሊኬሽን Fluid Simulator የተባለ አፕሊኬሽን ነው ይህንንም አፕሊኬሽን Play Store ላይ ገብታችሁ በነጻ ዳውንሎድ ማድረግ ትችላላችሁ በነገራችን ላይ ዛሬ የማሳያችሁን ሁሉንም አፕሊኬሽኖች Play Store ላይ በነጻ ታገኙአችኋላችሁ So, application download አድርጋችሁ ከከፈታችሁ በኋላ እንደምታዩት ጥቁር ነው የሚሆንላችሁ So, ይህ አፕሊኬሽን ጥቅም ምንድን ነው? አብረን እንመልከተው እንደምታዩት ነው ከርሰሯን ይዤ ወይም ደግሞ በጣታችሁ የፈለጋችሁትን ነገር ስታደርጉ ወይንም ስክሪናችሁን ስትነካኩት እንደምታዩት ገራሚ የሆነ ምን ልበላችሁ በጣም ደስ የሚል ነገር አለው እዚህ ጋር እንደምታዩት እንደፈለጋችሁ በጣታችሁ ስትነካኩት የተለያዩ አይነት ከለሮችን ይዞላችሁ ይመጣል ይህ በጣም ሱስ ነው የሚሆንባችሁ እኔ ለብዙ ደቂቃዎች ነው ይህንን የማደርገው ካለምንም ምክንያት ማለት ነው ሶ የዚህ አፕሊኬሽን ጥቅም ይህ ብቻ አይደለም እንደምታዩት በጣም ነው የሚያምረው ከዛም በኋላ ግን ከላይ የምታዩትን ነጭዋን ነገር እሷን ክሊክ ታደርጓታላችሁ ሷን ክሊክ ካደረጋችሁ በኋላ እንደፈለጋችሁ እናንተ ከስተማይዝ ማድረግ ትችላላችሁ እነዚህን ኦፕሽኖች በግላችሁ መጠቀም ትችላላችሁ ነገር ግን ሌላው ነገር ምንድነው አፕሊኬሽኑን ወደ ታች ይዛችሁት ስትሄዱ ከታች የምትመለከቱት ሴት ዋልፔፐር የሚላለ እሱን አንዴ ትነቁታላችሁ ሶ እዚህ ጋር ሴት ዋልፔፐር የሚለውን ከነካው በኋላ የስልኬን ዋልፔፐር አደረግኩት እዚህ ጋር ሆም ስክሪን ኤንድ ሎክ ስክሪን የሚለውን ታቹን ተጫንኩት ከዛም ጨረስኩ ማለት ነው ይህን አፕሊኬሽን ከዛም ሉጣና ላሳያችሁ እንደምትመለከቱት የስልኬ ዋልፔፐር በጣም ነው የሚያምረው አፕሊኬሽኖችን ስላይድ ሳረግ አፕሊኬሽን ስቀይር አፕሊኬሽን ስከፍት እንደምታዩት በጣም የሚያምር ኢንተርፌስ አለው እዚህ ጋር እንደምትመለከቱት ነው ስልካችሁ እንዳይሰለቻችሁና አዲስ ስልክ ያዛችሁ እንዲመስላችሁ ማድረግ ትችላላችሁ ይህንን አፕሊኬሽን ፕሌይ ስቶር ላይ ገብታችሁ በነጻ ዳውንሎድ ማድረግ ትችላላችሁ ይመቻችሁ ናይስ ወደ ሁለተኛው አፕሊኬሽን ስንገባ ደግሞ ባትሪ ሳውንድ ኖቲፊኬሽን የተሰኘ አፕሊኬሽን ነው እንደነገርኳችሁ ይህንንም ፕሌይ ስቶር ላይ ታገኙታላችሁ የዚህ አፕሊኬሽን በጣም ወሳኝ ጥቅም አለው አብረን እንመልከተው አፕሊኬሽኑን እንከፍተዋለን ከዛም አፕሊኬሽኑን ከከፈታችሁት በኋላ እንደዚህ ባዶ ሆኖ ነው የሚመጣላችሁ ከዛም ምንድነው የምታረጉት ከላይ ያለችዋን ከርሰሩ ያለችበትን ፕላስ አይከን አለች እሷን ፕላስ አይከን ትነካላችሁ እንደምትመለከቱት አራት አማራጮችን ያመጣላችኋል ዋናው የዚህ አፕሊኬሽን ጥቅም ብዬ የማስበው ምንድነው ስልካችሁን ቻርጅ ሰክታችሁ 100% ላይ ሲሞላ ሳውንድ ያሰማችኋል ከዛም እናንተ መንቀል ትችላላችሁ ማለት ነው ይህ በጣም ወሳኝ ነው የስልካችሁን ባትሪ ለመቆጠብ እንዲሁም ደግሞ ለረጅም ጊዜ እንዲሰራ ለማድረግ ወሳኝ ነገር ነው ሶ እዚህ ጋር ፉል ባትሪ የሚለውን እንመርጥለታለን ከዚህ በፊትም ቪዲዮ ሰርቼበት ነበር እንታስታውሱ ከሆነ ከዛም እዚህ ጋር greater than or equal to የሚላለ እሱ ጋር ቁጥር ታስገቡለታላችሁ የፈለጋችሁትን ቁጥር አስገቡለት እኔ ግን እዚህ ጋር 100% ስልኪ ሲሞላ እንዲጮህ ስለምፈልግ 100% የሚለውን እነካለሁ ከዛም ሳውንድ ፋይል መረጥልኝ ይላል እዚህ ጋር ሪንግቶን የሚትለውን ትነኩና ታች ላይ ያለችውን ክሊክ በማድረግ የተለያዩ ድምጾችን መምረጥ ትችላላችሁ ድምጽ መረጥኩለት ከዛም ጨረስኩ ከላይ ሴቭ የምትላይ ከናለች ሴቭ የምትለውን አንዴ ነካታለሁ እንደምታዩት ሴቭ አደረኩት ከዛም በኋላም የቀዩን ምልክት ታች ላይ ያለችውን እሷን ነክቼ አረንጓዴ አደርጋለሁ ማለት ነው ከዚህም በኋላ ስልኬ ቻርጅ ሰክቼ 100% ሲሞላ ይጮሃል የስልኬ ባትሪ እንዳይጎዳ አደረኩት ማለት ነው ይመቻችሁ ሶስተኛው አፕሊኬሽን ደግሞ Action Dash የተሰኘ አፕሊኬሽን ነው ስለ ስልካችሁ አጠቃቀም የተለያዩ አናሊቲክሶችን ይዞላችሁ ይመጣል ሙሉ ቪዲዮ ሰርቼበታለሁ በዚህ አፕሊኬሽን ቪዲዮ ማየት ከፈለጋችሁ ላይ የመጣውን ሊንክ አሁን ከላይ የመጣውን እሱን ክሊክ አድርጉትና መመልከት ትችላላችሁ በጣም ጠቃሚ አፕሊኬሽን ነው የስልካችሁን አጠቃቀም አናሊቲክስ ማወቅ ከፈለጋችሁ ይመቻችሁ ወደ አራተኛው አፕሊኬሽን ስገባ ደግሞ ቪዲዮ ኮምፕረሰር ባይ ፓንዳ ወይም ደግሞ ፓንዳ ቪዲዮ ኮምፕረሰር ብላችሁ ዳውንሎድ ማድረግ ትችላላችሁ የዚህ አፕሊኬሽን ጥቅምም
እናንተ በስልካችሁ ሪከርድ ያደረጋችሁት የተለያዩ ቪዲዮዎች ሊኖሩ ይችላሉ። እነዚህ ቪዲዮዎች በጣም ትልቅ ሳይዝ ይዛሉ። ለምሳሌ 5 ደቂቃ ቪዲዮ ሪከርድ አርጋችሁ 1 GB 2 GB ሊይዝባችሁ ይችላል። ሶ ይሄንን አፕሊኬሽን በመጠቀም ኮምፕረስ ማድረግ ትችላላችሁ ወይንም ሳይዙን ማሳነስ ትችላላችሁ። የ1 GB ፋይል ወደ 100 ሜጋባይት ማሳነስ የሚችል ገራሚ አፕሊኬሽን ነው። ሙሉ አጠቃቀሙን ማወቅ ከፈለጋችሁ ከላይ የመጣችኋል ሊንክ እሷን ከላይ የመጣችኋል እሷን ተጫውኗትና መመልከት ትችላላችሁ። ቪዲዮ አዘጋጅቼበታለሁ ይመቻችሁ። እናም አራቱንም አፕሊኬሽኖችን ተመለከትን። አሁን ደግሞ ወደ ሴቲንጎቹ ንግባ። ስካውን ድረስ ላይክ ያላደረጋችሁ አላችሁ ላይክ አድርጉት። እሺ አሁን ወደ ሴቲንጎቹ ንግባ። ወደ ስልካችን ሴቲንግ እንገባለን። ያው ሴቲንግ ይልፈልግ ሴቲንግ ውስጥ ገባው። ከዛም ሴቲንግ ከገባችሁ በኋላ ወደ ታች ተወርዳላችሁ። በነገራችን ላይ ሁሉም ስልክ ላይ ተመሳሳይ ላይሆን ይችላል። በተለይ አሁን የማሳያችሁ ሴቲንጎች ደግሞ የአንድሮይድ ቨርዥናችሁ ከ10 እና ከዛ በላይ ለሆኑት ነው ለብዙን ጊዜ የሚሰራላችሁ። ሶ እናንተ ጋም ፈልጉት። ከዛም ወደ ታች ወረድ ትሉና አድቫንስድ ፊውቸር ይመጣላችኋል። ወይም ደግሞ ከላይ ሰርች ማድረጊያውን ተጭናችሁ የምትፈልጉትን ነገር ሰርች ማድረግ ትችላላችሁ። ከዛም አድቫንስድ ፊውቸር የሚለው ውስጥ ገባው። እኔ የማስተካከለው ሴቲንግ ያለ እዚህ ውስጥ ነው። ከዛም ከሚመጡልን አማራጮች ውስጥ የመጀመሪያው ምንድነው? ዋን ሃንድድ ሞድ የሚላለ እሱን አንዴ ኢኔብል እናደርጋለን። እንደምትመለከቱት ዋን ሃንድድ ሞድ ኢኔብል አረኩት። ይህ ሴቲንግ ለምንድነው የሚጠቅማችሁ? የስልካችሁ ሳይዝ ትልቅ ከሆነ በአንድ እጃችሁ እንደልባችሁ ለመጠቀም አይመቻችሁም እንደምታውቁት። ሶ ይሄንን ሴቲንግ በመጠቀም በአንድ እጃችሁ እንደፈለጋችሁ እንድትጠቀሙ ማድረግ ትችላላችሁ። እንዴት ነው የሚለውን አብረን እንመልከተው። ታች ላይ ሁለት አማራጮች ይመጣላችኋል። እኔ ታች ያለውን በተን የሚለውን ብትጫኑት አሪፍ ነው፣ ወይም ደግሞ ጌስቸር የሚለውን መጠቀም ትችላላችሁ። ነገር ግን ታችኛው ያለውን ሪኮመንድ አደርጋችኋለሁ። ከዛም ይሄንን ካደረግን በኋላ ሌላ ምንም የምናረገው ነገር የለም። እዚች ጋር የሆም በተናችንን ሁለቴ ዳብል ክሊክ እናረጋለን። ያው ሁለቴ ስጫነው እንደምትመለከቱት በጣም ትንሽ ሳይዝ ሆኖ መጣልኝ ማለት። እናም እንደዚህ ሲሆንልኝ በአንድ እጄ እንደፈለኩት መጠቀም እችላለሁ። የፈለኩትን ኮርነር በአንድ እጄ እነካለሁ ማለት ነው። ይህ መንገድ ላይ የተራመዳችሁ ስልካችሁን ለመጠቀም በጣም ይጠቅማችኋል። ተጠቀሙበት። ለመመለስ ከፈለጋችሁ ደግሞ ሆም በተናችሁን መሀለኛዋን ዳብል ክሊክ ታደርጋላችሁ። ሁለቴ ስትነኩት ይመለስላችኋል ማለት ነው። ኦኬ ወደ ሁለተኛው ሴቲንግ ስንገባ ደግሞ አሁንም ተመልሰን አድቫንስድ ፊውቸር የሚለው ውስጥ እንገባለን። ሁለቱም ያለ እዚህ ውስጥ ነው። ከዛም እንደምታዩት እዚህ ጋር ዱዋል ሜሴንጀር የሚላለ ዱዋል ሜሴንጀር የሚለውን ትጫናላችሁ። እናንተ ስልክ ላይ ይህ ኦፕሽን ከሌለ ፕሌይ ስቶር ላይ ገብታችሁ ፓራራል ስፔስ የተሰኘ አፕሊኬሽን አለ። እሱን አፕሊኬሽን ዳውንሎድ ማድረግ ትችላላችሁ። ተመሳሳይ ነው ጥቅሙ። በመቀጠል ዱዋል ሜሴንጀር ውስጥ ከገባን በኋላ እንደምታዩት ስልካችሁ ላይ ያሉ የሜሴንጀር አፕሊኬሽኖችን ያመጣላችኋል። እኔ ስልክ ላይ ያሉት ፌስቡክ እና ቴሌግራም ብቻ ናቸው። ለምሳሌ ቴሌግራምን እዚህ ጋር ክሊክ አድርገውና ላሳያችሁ። ያው ታች ላይ ኢንስታል የሚላለ ኢንስታል የሚለውን እነካለሁ። አሁን ኢንስታል አድርጎ ጨርሷል። እንደምትመለከቱት እዚህ ጋር ቴሌግራምን በቀይ ነገር አድርጎ አስቀምጦልኛል ማለት ነው። ፌስቡክንም እንደዚህ ማድረግ ትችላላችሁ። ኢሞ፣ ዋትስአፕ ካላችሁ ሁሉንም ይዘረዝርላችኋል። እንደፈለጋችሁ ማድረግ ትችላላችሁ። ከዛም ከዚህ ሴቲንግ እንወጣና ወደ ስልካችን ሆም ስክሪን እንገባለን። እንደምታዩት አዲስ ቴሌግራም ፈጥሮልኛል። እዚህ ጋር እንደምትመለከቱት ታች ላይ የቀይ ምልክት ያላት አዲስ ቴሌግራም ፈጥሮልኛል። ስለሆነ በአንድ አፕሊኬሽን ሁለት አካውንት አስገብቼ መጠቀም እችላለሁ ማለት ነው። ሌላ ተጨማሪ አፕሊኬሽን ሳላወርድ ሁለት አካውንቶችን በአንድ ስልክ መጠቀም እችላለሁ። እኔ ዋናው የምጠቀመው ቴሌግራም እዚህ ጋር ነው ያለ፣ ላሳያችሁ። እኔ የምጠቀመው ቴሌግራም እዚህ ጋር ያለውን ቴሌግራም ነው። ሌላ ደግሞ ሁለተኛ ቴሌግራም እራሱ ስልኩ ፈጠረልኝ ማለት ነው። እንደዚህ እያደረጋችሁ ሁለት አካውንቶችን በአንድ ስልክ በአንድ አፕሊኬሽን በአንዴ አክሰስ ማድረግ ትችላላችሁ ማለት ነው። ሴቲንጎቹ እነዚህን ይመስላሉ። የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ወዳችኋለሁ። ባይ ባይ። ቻው።